በስማ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። የፍጥረታት ሁሉ አስገኝና ገዢ የሆነው ልዑል አምላካችን የተመሰገነ ይሁን። በዛሬው የዝግጅት ክፍለ ጊዜ በተለያዩ ገጣሚያን በመንፈሳዊ ይዘት ተጽፈው የተዘጋጁ ግጥሞችን በተከታታይ ይዘንላችሁ እንቀርባለን። ዛሬም ለእናንተ ያስተምራሉ ያልናቸውን 3 የግጥም ስራዎች ይዘንላችሁ ቀርበናል። ተከታተሉን። የመጀመሪያው የግጥም ስራ ከጽንስ ማነስ። ዮሐንስ መጥምቁ የክርስቶስ ታላቅ ለሊና የሚገርም በጣሙን የሚደንቅ በማህፀን ሳለ በስድስት ወር ዕድሜክ አስደናቂ ስብከት ለኛ ትውልድ ገለጥክ። የጌታዬ እናት ሰላምታ ቢሰማህ ከማህፀን መንበር ለስግደት ተነሳህ። ዘንድሮ ላይ ታዲያ 40 ዓመት የሞሉ አልባሌ ነገር ሁሉ ጊዜ ያሉ የማርያምን ክብር አውቀው ሲያሳንሱ የእናትነት መጠን ክብሯን ሲቀንሱ ከመጥምቁ ምግባር ከስድስት ወር ጽንሱ ማርያምን ሲንቁ በማሰብ አነሱ። ሁለተኛው ግጥም ጥያቄ ለአዳም። እንደው ምን በደልንህ? እንደው ምን አጠፋን? ለዚህ መከራ ዓለም መዘዝ የሆንክብን በተድላ ፍስሐ ተመችቶን ዳንኖር አትብላ አትንካ ያለህን ነገር እንደዋዛ ነክተህ እንዲህ ያደረከን ምን ብናጠፋ ነው? አዳም አባታችን እንደዋዛ ነክተህ እንዲህ ያደረከን ምን ብናጠፋ ነው? አዳም አባታችን። ሶስተኛው እና የመጨረሻው ግጥም የእግዚአብሔር ዓላማ። እኔ ከችግሬ እንዴት ነጻ ልውጣ እንዴት ልገላገል ብዬ ስጨናነቅ ብዬ ሳሰላስል ከመከራው መሃል ያለው ትልቅ ትምህርት አያምልጥህ ብሎ ጌታ ይጨነቃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይታኮት ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።